ሰላም የተከበራችሁ የሸገር ዴይሊ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? እኔ እግዚአብሔር የተመሰገነው በጣም ደህና ነኝ። ዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን አንድ መረጃ ይዤ ቀርቤያለሁ። መጀመሪያ ግን ለቻናሌ አዲስ የሆናችሁ ሰዎች ካላችሁ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ሰብስክራይብ እንድታደርጉኝ በአክብሮት ጠይቃለሁ። ሰብስክራይብ ካደረጋችሁኝም በኋላ የምትመጣውን የደወል ምልክት ተመጫን ኦል ማድረጋችሁን እንዳትረሱ። ይህም ስታደርጉ የመለቃቸው መረጃ ለእናንተ በፍጥነት ይደርሳል ማለት ነው። እዚህ ቻናል ላይ ከሚለቀቁት መረጃዎች አይነት የተለያዩ የቴክኖሎጂ ዜናዎች፣ የኦንላይን ገንዘብ አሰራር፣ የሃኪንግ ትምህርቶች፣ የተለያዩ ነገሮች ስለ ቴክኖሎጂ እንዳስሳለን። እሺ ጓደኞቼ ዛሬ ያመጣሁላችሁ መረጃ እንዴት አድርገን ማንኛውንም የዓለም ቋንቋ በአንድ አፕሊኬሽን ብቻ በመጠቀም ወደ አማርኛ መለወጥ የምንችልበት መንገድ ነው። አፕሊኬሽኑ ፍሪ እና በጣም ቀላል ነው። አፕሊኬሽኑን በቀላሉ ፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። ፕሌይ ስቶር ላይ ገብታችሁ ትራንስሌት ኦል ቴክስት ብላችሁ ሰርች ስታደርጉት ከሚመጡት ምርጫዎች መካከል ኤ በካፒታል እና በስሞል የተጻፈው አፕሊኬሽን ነው። እሱን ዳውንሎድ ካደረጋችሁ በኋላም ኦፕን ትሉታላችሁ። በመቀጠል አፕሊኬሽኑን ዳውንሎድ አድርገን ስንከፍተው እንደዚህ ይመጣል። ስታርት ነው የሚለውን እንጫናለን። ከዛም አፕሊኬሽኑ ለመስራት የአክሰሲቢሊቲ ፐርሚሽን ይፈልጋል። ስለዚህ አክሰሲቢሊቲ ጋር እንሄድና ኢነብል እናደርገዋለን። እንደምታዩት እዚህ ጋር ኢንስታልድ ሰርቪስስ የሚል አለ። እሱ ጋር እንሄድና አፕሊኬሽኑን ኦን እናደርጋለን። ከዛም በመቀጠል ድሮ ኦቨር አዘር አፕ የሚል አለ። ይህም ማለት በተለያዩ አፕሊኬሽኖች ላይ እንዲሰራ ማድረጊያ ማለት ነው። ስለዚህ እዚህም ፐርሚሽን እንሰጣለን። እንደምትመለከቱት መጥቷል ማለት ነው። በቀጣይ እዚህ ጋር እንግሊሽ እናደርገዋለን። ይሄም መቀየር የምንፈልገው ቋንቋ ነው እዚህ ጋር የምንጽፈው። አሁን እኔ በእንግሊዝኛ ስለማሳያችሁ እንግሊሽ እንለዋለን። በቀጣይም እዚህ ጋር ኦሪጂናል የምትለው ጋር እንሄድና አማሪክ እንላለን። እሺ ጓደኞቼ አሁን ጨርሰናል ማለት ነው። ለምሳሌ እኔ በዋትስአፕ የፈለኩትን ለውጪ ላሳያችሁ። ይሄው ጓደኞቼ እንደምትመለከቱት ለውጦታል ማለት ነው። በቀላሉ ትሄዱና ይዛችሁ መለወጥ የምትፈልጉት ጋር ስካን ማድረግ ብቻ ነው። እሺ አሁን በሜሴጅም ላሳያችሁ ድጋሚ ከፈለጋችሁ ጓደኞቼ። ሜሴጅ ጋር ትሄዱና በቀላሉ የፈለግነውን ረዘም ያለ ሜሴጅ እንለውጥ። ለምሳሌ ይሄኛውን ሜሴጅ እንለውጠው። እንደምትመለከቱት ጓደኞቼ ለውጦታል። እሺ ጓደኞቼ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። ያልገባችሁ ነገር ካለ ወይንም እንዳስረዳችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። እስከ ቀጣይ እስከምንገናኝ ቸር ያቆየን። ቻው ጓደኞቼ።